ክብሯትና ክብሯን ተመልካቾቻችን እንደምንሰነበታችሁ ይህ ሳምንታዊ በህይወት ቲቪ እየተሰናዳ የሚቀርብላችሁ የባላደራነት ፕሮግራማችን ነው በዚህ ፕሮግራም ስለ ትጋት ታማኝነትና ውጤታማነት የሚዳስሱ የተለያዩ መሰናዶዎችን ወደ እናንተ ይዘን እንቀርባለን እንግዲህ ዛሬ ደግሞ አንድ እንግዳ ይዜላችሁ ቀርቤ ያለው የዛሬው እንግዳዬ ኑሮውን በአሜሪካን ሀገር ያደረገ ከተወሰኑ አመታት በፊት በዚህ በኢትዮጵያ ቃል ህይወት ቤተ ክርስቲያን ያገለግል የነበረ የተወደደ ወንድም ነው እንግዲህ የዛሬው እንግዳዬ በሁለት ዘርፍ አበርክቶ እያደረገ ይገኛል በተለይም በሙያው እንዲሁም ደግሞ በቤተ ክርስቲያን በተሰጠው ጸጋ ቤተ በማገልገል ሚዛን ጠብቆ ትጋትና ፍሬያማነትን እውን ያደረገ ተምሳሌት የሚሆን የቤተ ክርስቲያን ልጅ ነው የዛሬው እንግዳይ ባለትዳርና የሶስት ልጆች አባት ነው ሁለት ሴት ልጆችና አንድ ወንድ ልጅ አለው እንግዲህ የዛሬው እንግዳይ በሰሜን አሜሪካ የኢትዮጵያ ቃል ህይወት ቤተ ፕሬዚደንት በመሆን ያገለግላል እንግዲህ ወደ ሀገር በተለያየ ምክንያት እንግዶች ይመጣሉ ወደ ቤተ በዚህ አጋጣሚ እንግዳይን እንግዳችን እንዲሆን ጋብዣዋለሁ መልካም ጊዜ እንደሚኖረን ተስፋ አደርጋለሁ ቆይታችሁን ከኛ ጋር አድርጎ እንግዲህ የተወደድከው ወንድማችን አሰፋ አይዛ ወደ ኢትዮጵያ መምጣትህ ብቻ ሳይሆን የህይወት ቲቪ እንግዳ ልትሆን ፈቃድህን ስለሰጠህን በአድማጭ ተመልካቾቼ ስም በፕሮግራማችን ጅማሬ ከልብ አመሰግንሃለው እግዚአብሔር ይባርክ ወንድመ ዮሴ እግዚአብሔር የጀመራችሁትንም የሚዲያ አገልግሎት እጅግ ብስቶ ይባርክ በጣም ይሄ ለእኔም ትልቅ እድል ነው እግዚአብሔር ይባርክ ስለሰጠህኝ እድል ጌታ ይባርክ እግዚአብሔር የተመሰገነ ይሁን እስቲ ኑሮ በአሜሪካ ምን ይመስላል ከሱን ጀምር እንግዲህ ብዙዎች ኢትዮጵያ ውስጥ ወደ አሜሪካ መሄድ በጣም ይመኛሉ ይፈልጋሉ እዛ ስላሉት ስዕል አላቸው ብዙ ደግሞ የቤተ ክርስቲያን ልጆች በአሜሪካን ሀገር ይኖራሉ ብዙ ክርስቲያኖች በመላው አለም ምን ይመስላል ኑሮ በአሜሪካ በአሁኑ ጊዜ ደግሞ የሰሜን አሜሪካ የቃል ቤተክርስቲያን ቤተ ፕሬዚደንት በመሆን ያገለገልክ ትገኛለ እስቲ ከሱ እንጀምር እውነት ነው እግዚአብሔር እንግዲህ እድል ሰጥቶኝ በሰሜን አሜሪካ የቃልቤት ቤተክርስቲያን ፕሬዚዳንት ሆኜ ላለፉት ስድስት ሰባት ዓመታት እያገለገልኩ እገኛለሁ። ይሄንን አገልግሎት ነባር ከሆኑ መሪዎች ጋር ነው የጀምር ነው ከመሄድ ወደ አሜሪካ ከመሄድ በፊት የኢትዮጵያ ቃሊዮት ቤተክርስቲያን ወጣቶች ዋና ሰብሳቢ ነበርኩኝ እና በዚያ ወጣቶችን ወክዬ በኢትዮጵያ ቃልት ቤተክርስቲያን ዋና ቦርድ እሳተፍ ነበር በቦርድ የነበሩ ቀዳሚ አባቶች ብርቱ ጸሎት ነበራቸው በሰሜን አሜሪካ የሄዱ የዋና መሪዎች ልጆች የህብረት አባላት ተገናኝተው እንዲጸልዩ ህብረት እንዲፈጥሩ ቤተክርስቲያን እንድትመሰረት ረጅም ዘመን የከረመ ጸሎት ነበር የሰሜን አሜሪካ ቃልዮት ቤተክርስቲያን የዚያ ጸሎት ውጤት እንደሆነ አምናለሁ እና ከዚህም ሲሄድ አደራ ሰጥተውኝ ብዙዎቹ ሄደዋል ስፋ እንግዲህ አደራ እዛ ያሉ ወገኖችን ሰብስባችሁ ቤተክርስቲያናችን ህብረት ብትጀምር የሚል አደራ ሰጥቶኝ ነው የሄድኩት እና እግዚአብሔር ይባርካቸው ከዚህም ይሄዱ ነጋሽ ብርሃኑ ድረሰ ነጋሽ ወራቦ መኑ ነባር መሪዎች የቤተክርስቲያናችንን ራይ ይዘው ሄደው እና እዛው የሊንክ ኦርጋናይዜሽን በሚል ከቤተክርስቲያናችን ጋር አንዳንድ ሀሳቦችን ለማገናኘት እንደ አገናኝ ድርጅት ጀምረው ነበር እኔም ከሄድኩ በኋላ ደግሞ እኛን ወጣቶችን አሰባስበው እኔ ዶክተር ትረፈ አንሸቦ ፓስተር መንስ ሹጌ ዶክተር በቀለ ሻንቆ እንደዚህ ያሉ መሪዎችን ሰብስበውን ህብረቱን ጀምሮ ብለው ሰማርተው ነበር እና በዚያ የተጀመረው ህብረት እያደገ መጥቶ እና እነዚህን ሁለቱን ሊንክ ኦርጋናይዜሽን እና ህብረቱን በአንድነት የሰሜን አሜሪካ ቃልዮት ቤተክርስቲያን ብለን ጀምርን እና በዚያ ከተጀመረበት ጊዜ ጀምሮ ለተወሰኑ አመታት እንደምክትል ፕሬዚዳንት ሆን ከጋሽ ብርሃኑ ደረሰ ጋር እያገለገለን ቆየን እነሱ ደግሞ ጊዜያቸውን ስጨርሱ እኔ ዋና ፕሬዚዳንት ሆኜ ላለፉት ስድስት ዓመታት እያገለገልኩኝ ነው ያለሁት እና የሰሜን አሜሪካ እግዚአብሔር ርቶን በጥሩ ሁኔታ እያደገን ያለ ውስ እንደው ሀገር ውስጥ ይጸል ያሉ ውጭ ሀገር የተበተኑት የቤተክርስቲያን ልጆች በቤተክርስቲያን ጥላ ስር ሆነው ያ የለመዱትን የቤተክርስቲያን የወንጌል ጠረን እና የጽድቅ የቅድስና እውነተኛው አምልኮ እሱ አሁንም ተከትሏቸው ባሉበት እንዲኖሩ ይናፍቃሉ ብዙ ወላጆች ለልጆቻቸው ይጸለያሉ እና እዛ ያለውን ሁኔታ እንደው ጨመር አድርገ ምን ያህል አጥቢያ ሆናችሁ እንግዲህ ቅርብ ጊዜ ነው የጀመራችሁት ምንስ እያደረጋችሁ ነው እንደው የወንጌል ስራ ላይ ያላችሁ ተሳትፎ ምን ይመስላል እዛስ ያላችሁ ፌሎሽፕ ምን ይመስላል ወላጆችም እንደው ስለ ልጆቻቸው በዚህ አጋጣሚ እግዚአብሔር እንዲያመሰግኑ ጸሎታቸውንም ደግሞ እንዲቀጥሉ እንደው ትንሽ ነገር ታንክ በጣም ጥሩ እግዚአብሔር መስገን እንግዲህ በሰሜን አሜሪካ የምናደርጋቸው በየ አካባቢው እንደምታውቁት በሰሜን አሜሪካ ወደ አምሳ ሁለት የሚሆኑ አምሳ አንድ የሚሆኑ ስቴቶች አሉ ክፍላት ሀገራት ማለት ነው በእነዚያ ክፍላት ሀገራት ያሉትን የቃልት ቤተክርስቲያን ልጆችን አሰባስበን በያሉበት ህብረት እንዲኖራቸው አንዱ እንካረጅ እናደርጋለን ሌላው በየአመቱ በአካል እንድንገናኝ ናሽናል ወይም ደግሞ በብሔራዊ ደረጃ ኮንፈረንስ እናዘጋጀለን ከነዚያ ኮንፈረንስ አንዱ እንግዲህ የፊታችን ሐሙስ ጀምሮ እስከ ሁድ የሚቀጥል ነው እና በየአመቱ በአካል እንገናኛለን በመካከል ደግሞ በየሶስት ወሩ በየአራት ወሩ በዙም የሚደረግ ሰዎች በዙም በፌስቡክ በዩቲዩብ ባሉበት እዚህም ኢትዮጵያም ሆነው በተለያዩ አካባቢዎችም ሆነው መገናኘት የሚችሉበት መሳተፍ የሚችሉበት መባረክ የሚችሉበት እድሎች አሉ ከዛም ባሻገር በየሳምንቱ ደግሞ መደበኛ ጸሎት አለ መደበኛ ጸሎት እነዚህ አረጋውያን አባቶች ወጣቶች እናቶች ሁሉ የሚሳተፉበት በዙም የሚሆን ነው በአይን የተያየ እንግዲህ ዘመኑ ባመጣው ቴክኖሎጂ እየተጠቀምን ልክ በአንድ ክፍል እንዳለን ሰዎች አብረን እንጸልያለን የምንጸልየው የዓለም አቋረጥ ለኢትዮጵያ ቃልዮት ቤተክርስቲያን የውስጥም የውጭም አገልግሎት እንጸልያለን እና ከአጥቢያ ጀምሮ እስከ ሀገር አቀፍ ላለው የቤተክርስቲያን አንድነት የቤተክርስቲያን አመራር ለትውልዱ ደግሞ እግዚአብሔርን የሚፈልግ እግዚአብሔርን የሚወድ እግዚአብሔርን የሚፈራ እንዲሆን እንጸልያለን ለትዳር ለቤተሰብ ጥንነት እንጸልያለን በየሳምንቱ እያደረግን ያለ ነው ጸሎት ይሄንን ነው በአስደራጃጅት ደረጃ ደግሞ የጸሎት ጠንካራ የጸሎት ህብረት አለን የእህቶች አገልግሎት ደግሞ እንደዚሁ በአገር አቀፍ ደረጃ ተያይዘው እንዲጸልዩ ኦርጋናይዝ አድርገን እነሱም እየበረቱ እየጸለዩ ናቸው እንግዲህ ይሄ ህብረት ደግሞ እየተጠናከረ ለምን የቤተክርስቲያናችንን ራእያና ሰፋም ለምን ቤተክርስቲያናትን አንተክልም በሚለው ሀሳብ ተነሳስተን አጥቢያዎችን መትከል ጀመርን በአሁኑ ጊዜ ወደ ስድስት የሚሆኑ አጥቢያዎች ተተክለዋል ሰባተኛውን አጥቢያ በዚህ በሚቀጠለው ነሐሴ ውስጥ እንጀምራለን ኦፊሻሊ እንከፍታለን እንጀምራለን ፕላንት እናደርጋለን ማለት ነው እንከፍታለን ማለት ያ ይቅርታ ቤተክርስቲያናችን እንተትክላንል አንከፍትም ቤተክርስቲያን ትተከላለች ታድጋለች ስለዚህ ትክል ቤተክርስቲያን በአትላንታ ማነው በዳላስ እንጀምራለን ነሐሴ ውስጥ እና የምናደርገው ይሄንን ነው የት ነው ስድስት ዋጥቢያዎች አንዱ በሜሪላንድ ቃል ህይወት በሜሪላንድ ዲሲ እና አካባቢ ያሉትን ወገኖች የሚያስተባብር ነው ሁለተኛው አትላንታ ላይ ያለ ጠንካራ ቤተክርስቲያን ነው ሶስተኛው ኮሎምበስ ኦሃዮ ያለ ጠንካራ ቤተክርስቲያን ነው ኦርላንዶ ፍሎሪዳ አንድ የተጀመረ ቤተክርስቲያን አለ ሻርለት ኖርዝ ካሮላይና የተጀመረች ቤተክርስቲያን አለች ሚኒሶታ ሚኒያፖሊስ የተጀመረች የቃልት ቤተክርስቲያን አለች የዚህኛውን አመት የቃልት ቤተክርስቲያን ሰሜን አሜሪካ ኮንፈረንሱን ሆስት የምታደርገው ያቺ የሚኒሶታ ቃልት ቤተክርስቲያን ናት አዲሱ አሁን የምትጀምረው በዳላስ የምትጀምር ቴክሳስ ውስጥ ቤተክርስቲያን ናት። ሌሎችም ደግሞ በየአካባቢው ህብረት ደረጃ ላይ ያሉ አሉ እነዚያ ህብረቶች እየተጠናከሩ መሪዎች ሲገኙ እነዚያን ወደ አጥቢያዎች እናሳድጋለን በመርህ ደረጃ ከአምስት በላይ የቃል ቤተክርስቲያን አባላት ባሉበት ሁሉ ህብረቶች እንዲጀመሩ እንካሬጅ እናደርጋለን በዛ መልኩ ነው እየተንቀሳቀስን ያለ ነው እንግዲህ ኑሮ በአሜሪካ የምለውን ቀጥዬ ደግሞ ባይ ጥሩ ነው ግሩም ነው እንግዲህ ክቡራን ተመልካቾቻችን ቆይታ እያደረግን የምንገኘው በሰሜን አሜሪካ የቃል ህይወት ቤተክርስቲያን ፕሬዚደንት ከሆነው ከወንድማችን አገልጋይ አሰፋ አይዛ ጋር ነው በሰሜን አሜሪካ ስድስት አጥቢያዎች ተተክለዋል እንግዲህ ከሀገር ውስጥ ለመሄድ እየተዘጋጃችሁ ያላችሁ በነዚህ ቦታዎች ላይ የቃል ቤተ ክርስቲያናት ያሉ መሆኑን እንድታቁና ጆይን እንድታደርጉ በዚህ አጋጣሚ ጥሪያችንን እናቀርባለን እዚያም ደግሞ ያላችሁ መከፈታቸውን ምናልባት ማታቁ ሰዎች በተለያዩ አማራጮች ይህን ፕሮግራም የምትከታተሉ በነዚህ ቦታዎች ላይ የቃል ህይወት ቤተ ያሉ ስለሆነ መጥታችሁ እንድታመልኩ እንድታገለግሉ የቤተ ክርስቲያናችሁን የወንጌል ስራ እንድትቀላቀሉ በዚህ አጋጣሚ እናሳስባችኋለን እንቀጥላለን የኑሮ በአሜሪካ ሲቲንሽ ነገር እናንሳ እሺ ኑሮ በአሜሪካ እንግዲህ መቼም የሰው ህይወት በከፍታ በዝቅታ በውጣ ውረድ የተጋመደ ነው እንደዚሁ በሰሜን አሜሪካን ቢሆን አንዳንድ ሰዎች እዚህ እንደሚያስቡ አልጋ በአልጋ አይደለም ግን አንድ በጣም ትልቅ ልዩነት ያለው እድሎች አሉ እድሎች በጣም ሰፊ ናቸው አላማ ያለው ሰው ማደግ የሚችልበት መማር የሚችልበት መስራት የሚችልበት አማራጮችና እድሎች ሰፊ ናቸው እነዚያን አማራጮችና እድሎችን መጠቀም የሚፈልግ ሰው ወይም የሚችል ሰው ያለማቋረጥ ማደግ ይችላል ማደግ ይችላል ይሄ ኦፖርቹኒቲ አለ ከዛ ጋር አሁን የኔን ለምሳሌ በአነሳ ያንተን ከማንሳት በፊት በአማካኝ ስን ሰዓት ይሰራል እናንተ ሀገር እኛ ሀገር ጥናቶች አራት ሰዓት ያህል ኢትዮጵያን እንደምንሰራ የሚናገሩ ጥናቶች አሉ ምን ያህል ሰዓት ይሰራል ስራ እንግዲህ እንደየአካባቢው አካባቢው ልለያ ይችላል አንዳንዱ አካባቢ የኑሮ ሁኔታ በጣም የተወደደ የሚሆንበት አካባቢ አለ ለምሳሌ አሁን ያለ ነው አዲስ አበባ ነው አዲስ አበባ ያለ ሰው ያለበት የኑሮ ትግልና ምናልባት ወደ ገጠር ከተሞች ስትሄድ የሚኖረው የኑሮ ትግል የኑሮ ደረጃ ወይም ደግሞ የኑሮ ወጪ መጠን እኩል ላይሆን ይችላል አዲስ አበባ ያለው ሰው የቤቱን ክራይ ወይም ደግሞ የታክሲ የተለያዩ ነገሮችን ለመሸፈን ያለማቋረጥ የሚተጋበት ሁኔታ ሊኖር ይችላል ለመማርም የዚያን ያህሉ የሚጥርበት ሁኔታ ሊኖር ይችላል ወይንም ኑሮን ለመግፋት ስል መማር ሳይችል ቀርቶ ኑሮን ብቻ ሲታገል የሚከርምበት ጊዜ ሊኖር ይችላል ጅስት እንደዛውም በአሜሪካም አንዳንድ ከተሞች ላይ የኑሮ ውድነት በጣም ከፍተኛ ነው በዚህ አጋጣሚ ቢ ዘመዶቻችሁም እናንተም መራሳችሁም የምትኖሩበት አካባቢ የኑሮ ውድነትና ትግል በጣም የሚያታግላችሁ ከሆነ ሰዎችን በቤተክርስቲያን ደረጃም ቢሆን ኮንታክት አድርጋችሁ ቀለል ያለ የኑሮ ሁኔታ ያለበትን አካባቢ መርጣችሁ ያንን ሙቭ አድርጋችሁ ኑሯቸውን በቀለለ ሁኔታ ወይም ደግሞ እየኖራቸውም የምትማሩበትን እየኖራቸውም የምታገለግሉበትን አማራጮች መፈለግን አንድ እንደ አንድ አማራጭ እንድትይዙ ላሳስባቸው ወዳለው በዛው መሰረት አንዳንድ አካባቢዎች ኑሮን ለመግፋት ብቻ ሲባል እስከ 16 እስ 18 ሰዓት ድረስ ለመስራት የሚገደዱበት ሁኔታ አለ አንዳንድ ጊዜ ሰዎች ደግሞ ራሳቸውን ካላቸው አላማ የተነሳ አገር ቤት ቤተሰቦቻቸውን ለመደገፍ ተምረው ወይም ደግሞ የሆነ ኢንቨስትመንት በራሳቸው ለማድረግ ካላቸው አላማ የተነሳ ሰፊ ሰዓት ሊሰሩ ይችላሉ ነገር ግን በመደበኛነት በመደበኛነት አንድ ሰው በቀን ስምንት ሰዓት ከአስር ሰዓት ድረስ መስራት የተለመደ ነው ይሄ እንግዲህ ቀለል ባሉ የኑሮ አካባቢዎች ባሉበት አካባቢ ማለት ነው የኑሮ ውድነት ከፍ ባለበት አካባቢ የሚኖሩ ሰዎች አስራ 14 ሰዓት 18 ሰዓት የሚሰሩ ሰዎች አሉ እንደዚያም ሆኖ የኑሮ ትግል ከባድ የሆነባቸው አካባቢዎች አሉ ሌሎች ደግሞ ቀለል ባለ ሁኔታ መኖር የሚቻልባቸውም ሁኔታዎች አሉ እነዚያ አካባቢዎች ያሉ ሰዎች ኑሮም እየኖሩ አስር ሰዓት በቀን ሰርተው ኑሮ እየኖሩ ቤተሰብ እያስተዳደሩ ትምህርት እየተማሩ እያገለገሉም ያሉበት ሁኔታ አለ እንግዲህ አንዳንድ ጊዜ ሰዎች መጀመሪያ እግራቸው የረገጠውን አካባቢ እና የለመዱትን አካባቢ መልቀቅ ከባድ ይሆንባቸዋል ይሄንን መልሰው ሪቪው ቢያደርጉ ይጠቀማሉ ብዬ አስባለሁ እና አንዳንዶቹ ደግሞ ስራ ጀምረው ትምህርት መማር ሲችሉ የማይማሩም ሰዎች አሉ የቆረጡ ሰዎች ውስነው ዋጋ ከፍለው ራሳቸውን ቤታቸውን ሁኔታቸውን ለውጠው ማደግ የሚችሉበት ኦፖርቹኒቲ ሰፊ ነው ለማለት ነው ባጭር ከአሜሪካውያን ኢትዮጵያውያን እንደው እንደ ሀገር መማር አለባቸው የሚባሉ ሁለት ወይም ሶስት ነገሮች በጭር ቃል ከአሜሪካውያን ኢትዮጵያውያን መማር አለባቸው ብዬ እማም ለስራ ያለ አመለካከት ይሄ የወርክ ኤቲክስ የምንለው ነገር እኔ አስታውሳለሁ እዚህ በነበርኩበት ጊዜ ቢሮ ገብተን ከተወሰኑ ስራዎች ሰርተን የሆነ ሻይ ለመጠጣት ወተን ካፍቴሪያ እዛ የሆነ ሰው አግኝተን ስናወራ። ሰላሳ አርባ ደቂቃ አርፍደ እንመጣለን እንደዚህ አይነት እሳቤ የለም እዛ በቀን ለምሳ የምትፈቅደው ሰላሳ ደቂቃ ብቻ ናት ያችንም ሰላሳ ደቂቃ ስትወጣ ወጥቻለሁ ብለ ፈርመ ወይም ክላክ አውት ይባላል እዛ ክላክ አውት አድርገ ስትመጣ ክላክን እናድርገ ነው የምትገባው ስራህን ስትሰራ በስራ ቦታ ላይ ስልክ መመለስ አይቻልም ስራ የምር ትሰራለ በግልም ስራ ስራ በመንግስትም ስራ በድርጅትም ስራ የስራ ክቡርነት አለ አንዳንድ ጊዜ ሰዎች ዚ ተምረው ወይም ደግሞ አሁን እየተለወጠ እንደሆነ ሰማለ ይሄ በጣም ጥሩ ነገር ነው ሰዎች ስራ ማማረጥ አይደለም የሚወዱትን ስራ መስራት ሲቻል ነው የሚሰሩትን ስራ መውደድ ግን ልማሩ ይገባል ብዬ አስባል የሚሰሩትን ስራ የሚሰሩት አትክልተኛም ከሆነ ደስተኛ ትጉ ምስጉን አትክልተኛ መሆን ማኔጀርም ከሆነ ታማኝ ተግባቢ ደስተኛ ማኔጀር መሆን የሚሰሩትን መውደድ ሰዎች በህይወታቸው ደስተኞችና ስኬታማዎች ለመሆን ይጠቅማቸዋል በስራ ባህል አንዱ የሰዓት አጠቃቅም ሌላው ነው የሰዓት አጠቃቅም እዛ አሜሪካ ላይ ስድስት ደቂቃ አርፍደ ከመጣ ሪማርክ እያዝባል ነጥብ እያዝባል ክላካውት ማድረግ አትችልም የሰዓት አጠቃቀም ሁለት ሶስት ጊዜ ካረፈድግ ማኔጀሩ ጋር ገብተህ ሂስ ይሰጠሃል ከዚያ በኋላ ስራን ልታጣ ትችላለ ስድስት ደቂቃ ኢትዮጵያውያን ጎበዞች ናቸው ከዚህ የሚሄዱ ኢትዮጵያውያን በጣም ጎበዞች ልመሰገኑ ይገባል ጎበዞች ናቸው ተግተው ይሰራሉ ተግተው ይማራሉ ከዚያ ከተወሰኑ አመታት በኋላ ተቋቁሞ ቤት ገዝተው ተዳሪ ይዘው ልጅ ወልዶ የሚኖሩ አብዛኛው ተከብሮ ነው የሚኖሩ ለምንድ ነው በስራ ቀልድ የለም ይተጋሉ ይሰራሉ ይሄ የስራ እና የሰዓት እሳቤ የሰዓት ዋጋ በጣም ውድ መሆኑን መማር አለባቸው ብዬ ነው ማስበው በነገራችን ላይ ተመልሰ የማታገኘው ነገር ሰዓት ነው ገንዘብ ቢሆን ተመልሰ ለታገኝ ሀብት ቢሆን ተመልሰ ልታገኝ ትችላለ ሰዓት ግን ተመልሰ ታገኘው ለምሳሌ ልጅነታችንን ጊዜ አሁን አናገኘውም ልጅ መሆን አንችልም ትላንትናን ዛሬ አይመጣም ተመልሰ አንዴ ትጠቀመዋለ ወይም ደሞ ተባክናለ ስለዚህ የሰዓት አጠቃቀም በጣም ሊማሩበት ይችላሉ ብዬ አስባለሁ ሌላው ትጋትን ነው ትጋት አሜሪካ ያለ ሰው ጥቂት ሰው ነው ለራስ ብቻ ሚኖር ለራስ ብቻ አይደለም የሚኖረ አገር ቤት ላለው ለወንድሙ ለእህቱ ለቤተሰቡ ይሄ መጽሐፍ ቅዱሳዊ አስተሳሰብ ነው ለራሳቸውም እዛ ኖሮ እዚ ላለ በጥቂትም ቢሆን ተርፈው ለመኖር ደርሰው ለመኖር ይሄ ትጋት አለ ይሄ ልብ አለ ይሄ ልብ እዚህም ሊኖር ይገባል እዚህም ሊኖር ይገባል አዲስ አበባ ወይም ደግሞ የተሻለ ትምህርት ወይም ስራ ያላቸው ሰዎች የሚማሩትን ሊሰራ የሚፈልጉትን ቤተሰቦቻቸውን ጓደኞቻቸውን በሚችሉበት አቅም መያያዝ መደጋገፍ በጣም አስፈላጊ ነው እና አሜሪካ ያሉት ሰዎች ለራሳቸው ብቻ ሳይሆን ለሌሎች መኖርን የለመዱ ሰዎች ናቸው አብዛኞቹ ማለት ሁሉንም ላይሆን ይችላል በትግል ውስጥ የሚያሳልፉም ሰዎች አሉ በህመም ውስጥ የሚያሳልፉ ሰዎች አሉ ይሄ ደግሞ ሰዎች ስለሆነ የትም ያለ ነው ያ አሜሪካ ስለሄደ አይደለም እዚህም ስለኖረ አይደለም እዚህም ቢኖር መታመም ይችላል እዛም ቢሆን መታመም ይችላል ነገሮች ይገጥማሉ ግን በአብዛኛው አሜሪካ ካሉ ሰዎች እዚህ ያሉ ሰዎች መማር አለባቸው ብዬ የማስባቸው ነገሮች ለስራ ያላቸው አመለካከት ለሰዓት ያላቸው አመለካከት እና ትጋት በኑሮ በጣም እነዚህ ነገሮች ቢይዞ ጥሩ ይጠቀማሉ እድለኛንን እንግዲህ ከአሜሪካውያን መማር ያለብን ዛሬ በኢኮኖሚ በአለም ቀዳሚ እንዲሆኑ ሀያል እንዲሆኑ የኢኮኖሚ ጡንቻ ያላቸው በዛም ብቻ አይደለም ሚስዮናዊ በመላክ በአለም አንደኛ ናቸው መቶ ሺህ ሚስዮናውያንና ከዛ በላይ በመላክ ሚስጥሩ ምንድን ነው እንግዲህ ቀዳሚ ተርታ ላይ መቀመጥ ከሚችሉት ምክንያቶች መጋራት ያለብን እነህ ናቸው እነህ ደግሞ መጽሐፍ ቅዱሳዊ ናቸው የባላደራነት ፕሮግራምም ቲማችን እነህ ናቸው ትጋት ታማኝነት እና ውጤት ፍሬያማነት ለዚህ ከአሜሪካውያን አንዱ የምንማረው እንግዲህ ከጎረቤት እንማራለን ከጓደኛ እንማራለን ከራሳችን አልፈን ተርፈን ለሌሎች የሚበቃ ሰው እንድንሆን እግዚአብሔር ቃል ይፈቅዳል ለዚህ ደግሞ መንገዱ ጊዜን አለማዋከል ነው መስራት ነው ትጋት ነው ለብዙ ህዝብ መትረፍ እንደ ሀገርም ለሌሎች ሀገሮች መትረፍ የምንችልበት እድል እኛ ጋር አለ ማባከን የለብንም ከአሜሪካውያን መማር አለብን የሚልፍታ ነው እንግዲህ ጅምር ላይ እየሰማን የመጣ ነው የዛሬው የሰሜን አሜሪካ ቃልዮት ቤተክርስቲያን ፕሬዚደንት በኢትዮጵያ ቃልዮት ቤተክርስቲያን ደግሞ የወጣቶች አገልግሎት አስተባባሪ የዩኒቨርሲቲ አገልግሎት ደግሞ የመጀመሪያው አስተባባሪ አገልጋይ አሰፋ አይዛ ከእሱ ጋር ቆይታ እያደረገን እንገኛለን ስ ስለ ልጅነቱ እናንሳ ደግሞ የት አካባቢ እንደተወለደ ከምን አይነት ወላጆች እንደተገኘ ልጅነቱ ምን ይመስል እንደነበረ ሲሱን ያጫውተናል አብራችሁን ቆዩ አድጎ ስለ ልጅነት መጫወት ደስ ይላል በጣም እግዚአብሔር ይመስገን እንግዲህ ከእግዚአብሔር የተነሳ እኔ ተወልጄ ያደግኩት በወላይታ አውራጃ ደልቦ በምትባል ቀበሌ ነው ከወላይታ ከተማ አንድ ስምንት ማይል ያህል ወጣ ትላለች እና በዚያ አካባቢ ነው እያደግኩት እኔ የተማርኩት ልጆችን ቅርብ ጊዜ ይ ህጄ አሳይቻቸው ነበርደልቦና አይተው ከአባቴ ጋር በጣም ቤተሰቦች ወደ እርሻ የነበሩበት ገብተው በጣም ዙሪያውን አይተው እንዲያውም አ እናድራለን ብለው በጣም ወደዱት በጣም አስገድጃቸው ነው እንዲም ወደ ከተማ ይዣቸው የሄድኩት እኔ ኮሚት አድርጌ ነው የተማርኩት ምን ማለት ነው ጠዋት በማለዳ ትምህርት ቤቱ ስለሚረፍድብን ወክ ብናደረግ ማርች እያደረግን ነው በሶምሶማ እየሮጥን ነው የምንሄደው ጠዋት ስንመለስ ቀስ ብለን እንመጣለን ምክንያቱም ያው ቤት ስለምንሄድ ብዙ ስለማይረፍድ ጠዋት ግን እንዳይረፍድብን በጊዜ መድረስ እንድንችል ማርች እያደረግን ነው የምንሄደው አንድ ሰዓት ተኩል ምናምን ይፈጃል ምክንያቱም በእግር ስለሚኬድ ማለት ነው በየቀ ነው አንዳንድ ዳገት አንዳንዴ ቁልቁለት ምናምን ስለር ማለት ነው ግን ማርች ስናደረግ ወደ አንድ ሰዓት ከአምስት አንድ ሰዓት ከአስር አንድ ሰዓት እንደዛ አንዳንድ ጊዜ ስለዚህ በሰዓት እንደርሳለን ግን ሁሉ ጊዜ ያ ማይንዳችንንም አክቲቭ ያደርጋልና ገብተን ትምህርት ስንከታተል ብራይት በሆነ አይምሮ ነው እና ጥሩ ተማሪ ነበርኩኝ ኮምፒተንት ተማሪ ነበርኩኝ ከአንድ እስከ ሶስት እንደዛ የሚወጣ ተማሪ ነበርኩኝ ከዚያ አጋጣሚ ሆኖ በመጀመሪያው አመት ቱ ቱ ነው የመጣው እና መጣልኝም ነበር እና ከኔ ጋር አብሮ የሚያጠኑ ወዲያው ነው የገቡት ዛሬም እግዚአብሔር ረቷቸው በተለያዩ ሀላፊነቶች በተለያዩ ሀገሮች ናቸው ያሉት እና ከዚያ ከትንሽ ጊዜ በኋላ ደግሞ ወደ ደብረ ዘይት እና አየር ኃይል ገባሁኝ አየር ኃይል የገባሁበት ምክንያት ትምህርት መማር ፈልጌ ነው አየር ኃይል ደግሞ እስከፈለክ መማር ትችላለ እና ገብቼ አየር ሁለት ዓመት አየር ኃይል ነበርኩኝ ኢህአዴግ ሲገባ ማለት ነው ኤር ትራፊክ ኮንትሮል ነበር ማጠ ነው በዲፓርትሜንት ሁለተኛ ነበርኩኝ እና ጥሩ ተማሪ ነበርኩኝ ብዙ ማለት ጎበዝ ተማሪ ከሚባሉ ኮምፒደንት ተማሪ ነበርኩኝ ከዚያ በኋላ ኢህአዴግ ሲገባ ያም ደግሞ ቀረ እንደገና ወደ ደብረዘይት የዚያን ጊዜ ቃልቤት ቤተክርስቲያን ገና ትጀመር ነበር ኩርፍቱ የሚባል እንግዲህ የልማት ግቢ ታውቃታቃላችው እሱ ሲጀመር ደብረዘይት ነበርኩኝ እና ከዚያ የኤስይም ጣቢያ ሽሽንዳ የሚባል ወደ ከፋ አካባቢ ዶክተር ቲም ፒተርሰን ፒተር የሚባል ሰው ጋር ሄድን ወደዛ እና እዛው እያለን እግዚአብሔር ልቤን ወደ አገልግሎት መለሰው እና ከዚያ ስመለስ ደብረ ዘይት ቃሌት ቤተክርስቲያን ሀ መዘምራን ምናልባት ታቋቸው እንደሆነ ብዙ የታወቀ መዘምራ ነው በነሱ አገልግሎት ጀመርኩኝ ከነሱ ጋር እዛው ያለው የኢትዮጵያ ቃልት ቤተክርስቲያን ልማት ፕሮጀክት ከውሃ ልማት ጋር ማስታወቂያ ወጥቶ ነበር እዛው ገባው ለስድስት ዓመታት እዛው እያገለገልኩ ዛሬ እግዚአብሔር ባርከው ታላቅ ሰው ዶክተር ደስታ ደምሴ ከነሱ ጋር ለስድስት ዓመታት እያገለገልኩ እያለው ነው ወደ ኢቲሲ የሄድኩት እና እዛው ደብረዘይትም እያለሁ ከልማት ስራ ጋር እያለው በቤተክርስቲያን አገልግሎት ውስጥ እሳተፍ ነበር እንደዚያው እየሆንኩ ነው እንግዲህ እግዚአብሔር ወደዚህ ደረጃ የመራኝ እና ወደ አገልግሎት የገባሁበትን ወደዛ አሁን አልገባው ግን እድገት ይህንን ይመስላል ማለት ነው ወላጅ አባቴ የቤተክርስቲያን አገልጋይ ነበር አስተማሪ ነበር የዛን ጊዜ አስተማሪ ነው የሚባለው ገጠር አካባቢ ሄደው ነው በየሁዱ ቅዳሜ ማታ ሄደው ሁድ አገልግሎ ከሰዓት ይመለሳሉ ከነሱ ነው እንግዲህ የጌታን ፍቅርም ያየ ነው በዚያው እግዚአብሔር መስገን በጌታን በሚያውቁ ቤተሰብ ተወልጄ ነው ማለት ነው ገርም ነው እንደው እዚህ ጋር ከወላጆች የወሰድካቸው ረስካቸው የዛሬውም ትውልድ መጋራት አለበት መማር አለበት ምትላቸው ነገሮች ካሉ እንደው ከወላጆቼ ከወላጅ አባቴ የወሰድኩት ትልቁ ነገር መልካምነት ነው መልካም አባት ነው መልካም ልብ ብዙ አቅም ባይኖረው መልካም ሀሳብ ነበረው እና በጣም ነገን ማየት የሚችል አባት ነበር ነገን ማየት የሚችል እና እኛ ገጠር የተወልደን ብናድግም በአምስት አመታችን ወደ ትምህርት ቤት እንድንሄድ እርሻ ውስጥ እንዳንቀር አስቦ ስለነበረ እሱ ለአባቱ አንድ ብቸኛ ነበር እሱም ትምህርት ጀምሮ አባትየው ያለውን ሀብት ማን ይወርሳል አንድ ልጄ ተማሪ ሆኖ ከገበ ሄዶ ምን አደረጋለሁ ብሎ ነው ያስቀረው ያቁጭት ነበርበት እና እኛ በተወለድን በየአምስት አምስት ዓመታችን ነበር ትምህርት ቤት ይልከን የነበረው በዚያ ግን ኤንካሬጅ ይሄ ብዙ ጊዜ አንበሳ እያለ ነው ያበረታታል እንድናጠና እንድንማር እንድናድግ በጣም ስንጎብዝ በጣም ይበረታ ይወዳል ሌላው ዲስፕሊን ነው ከአባት የተማርኩት በስርዓት እንድናድግ ነው በጣም ዲስፕሊን እያደረገ ነው ዲስፕሊኑ ግን ይገርማል ስቴፕ ዋን ቱ ብሎ ነው ማለት ጥፋት ስናጠፋ አንድ ብሎ ቆጥሮ ብትደግም ብሎ ሶስተኛ ላይ እንገረፋለን ታላቅ ወንድም አለኝ አብርሃም የሚባል በሁለት ዓመት ነው ምንለያየው በአንድ እስከ ሁለት ዓመት ነው ምንለያየው እና አባታችን በልጅነታችን እግር ኳስ ገዝቶ ሰጠን እና ፋቲክ የሆነ ያኔ ካኪ የሚባለውን ጉርድና ሱሪ ለሁለታችንም አንድ አይነት አሰፍቶ ኳስ ሰጠን እና ያንን ኳስ እየለመድን መሀል ላይ አንድ ግጥሚያ ሰፈር ላይ በአካባቢው በነበረ ግጥሚያ ላይ አንድ ተጫዋች የወጣችውን ኳስ ለመመለስ ዘሎ ሲመለስ አንድ ህፃን ልጁን ጉልበት ረገጠ ያ ልጁ ጉልበቱ ኢቨንቹዋ ተቆረጠ ያ በጣም ግልቲ ኮንሽንስ አደረገውና ከዚህ በኋላ ሁለተኛ ኳስ ይጫወተዋል እኛ ደግሞ ለምደናል ልጆችን ልጆችንን ኳስ በጣም ስሜታዊ ያደርጋል እና መቋቋም አቃትን እና በየጊዜው ኳስ ያገኝ ያገኝና አንድ ሁለት ይለና ሶስተኛው ላይ አርጩሜ ቆርጣችሁ ነው ይለናል ራሳችን ሶስት አርጭሜ የምንቆርጠው ሶስቱን አንደኛውን እሱ ይይዛል አንድ እኔና አብርሃም እንይዛለን ከዛ አንድ ሁለት ሶስት ጀምር ይላል እና አንዳችን ሌላችን እንገርፋለን አላልተን ብንገርፍ እሱ ነው በቃ በደንብ ጀለጥ አድርጎ በደንብ ግረፍየ እንደዚሁ አጋርፎን ሲበቃው በቃችሁ ተው ይለናል ከዛ በኋላ ለምን እንደገረፍኳችሁ ታውቃላችሁ ወይ እንደዚህ ብያቸዋለው አንድ ሁለት ሶስተኛ ላይ አግኝቻቸው ነው ይለናል እና እንደዚሁ ዲስፕሊን አድርጎ ነው ያሳደገን እና ያ ዲስፕሊን በኋላ በአካባቢ በነበሩ ሰዎች ምስጉን ልጆች ሆነና ያደግ ነው እንግዲህ ያለውን አይቆጥብ አባታችን ለእኛ በአቅሙ ልክ ያህል መልካምን ለማድረግ የተሰጠ ነበር እና እነዚህን ነገሮች ከአባቴ ወስጃለሁ ማለት ይችላለው ሌላው ለአገልግሎት ሳክሪፊሻል አገልግሎትን በጣም ዋጋ ከፍሎ ነው የሚያገለግለው እና ረጅም መንገድ ሄዶ ነው አንዳንድ ጊዜ እኛንም ይዞን ነው የሚሄደው ከሱ ሳክሪፊሻል የሆነ አገልግሎትን ለጌታ ህዝብ ያለውን አክብሮትና መሰጠትን እነዚህን ነገሮች ከአባት የተምር